ಮುಂದೆ ಸಣ್ಣ የተለየ ጊዜ ነበረ። እግዚአብሔር በረከትን የተቀበልንበት ጌታ መልካም ያደረገበት ያንንም ደግሞ መልካምነቱን ከእናንተም ከሌሎችም ጋር እየተጋራን የቆየንበት ጊዜ ነበረና አሁን ያንን መንፈስ እያየን እግዚአብሔርን እያመለክንና እያመሰገንን ነው ያለ ነውና እግዚአብሔር የልጃችንን የክርስቲያንን ጋብቻና ሰርግ ምክንያት አድርጎ እኔን እና እናቱ ሰናይትን በጣም ባርኮናል። ክብር ለእግዚአብሔር አሜን። እግዚአብሔር አምላካችን የተመሰገነ ይሁን። አሜን። ክብር ለእግዚአብሔር ይሁን። አሜን። ብዙ ጊዜ እንደዚህ ቆመን አናውቅም። ያው ዛሬ እግዚአብሔር ፈቅዶልና ዛሬ ወደዚህም የመጣነው እኔ ለማገልገል ፈልጌ አይደለም፣ ማረፍ እና መገልገል ነው የፈለግኩት። አስተር ግን ጨቀጨቀኝ እና ከዛም በኋላ ይሄ ሀሳብ ወደጅባቸው መጣ። እግዚአብሔርን አብረን ልናመሰግን መልካም ነው። እግዚአብሔር ቃል እግዚአብሔር ላደረገልን ነገር ሁሉ እግዚአብሔርን ማመስገን ስለሚያስፈልግ እግዚአብሔርን አብረን እንደናመሰግን ነው ወደዚህ ስራ የመጣ ነው። በብዙ ነገር እግዚአብሔር ባርኮናል። ለእኛ ያደረገው እግዚአብሔር በርካታ ነገሮች ናቸው። በውጣ ውረድ ውስጥ አሳልፎናል። በፈተና ውስጥ አሸንፎናል። በፕሮግራሞቻችንን ሁሉ እግዚአብሔር ባርኮታል። ያው የበረከትን ተካፋዮች ሆናችኋል ብዙዎቻችሁ። ሁላችሁም ለማለት ባልችልም እግዚአብሔር በዚህ ምክንያት እኛም ብቻ ሳይሆን ቤተክርስቲያንንም ባርኳል። እግዚአብሔር በዚህ ስፍራ ላይ ተገልጠዋል። ብዙዎቹ ተገርመዋል። እግዚአብሔርን እጅ አይተዋል። እግዚአብሔርን ለዚህ ሁሉ እግዚአብሔርን እናመሰግናለን። ከእናንተ ጋር ክብር ለእግዚአብሔር ይሁን። አሜን። እግዚአብሔርን ለማመስገን በጣም ትልቁ ነገር ለኔ እግዚአብሔር በእኛ ይሄንን ቤት እንዲህ አድርጎ መስራቱ ነው። ክብር ለእግዚአብሔር ይሁን። አሜን። ያቺን ሳትጨናነቁ ዘቅ ብላችሁ እንድትቀመጡ እግዚአብሔር ያማረና የተዋበ ይሄ ቦታ አድርጎ ሰጥቶ ለዘማምጡ አዋጡ አልገቡ ይሄ ጎደለ ያ ጎደለ ሳይባል እግዚአብሔር በተአምራቱ ሰጥቶ አሜን ይሄ አስቀምጦናልና ክብር ለእግዚአብሔር አሜን። እግዚአብሔር በመንፈሳዊ ነገር በብዙ ባርኮናል። በረከታችንን እኛ እናቃለን። እዚህ ያለን የዚህ ቤተክርስቲያን አባላት እግዚአብሔር በመንፈሳዊ ነገር እንዴት እንደባረከን ላለፉት ጊዜያት አውቀናል። በመንፈሳዊም ነገር ተባርከን ነው እግዚአብሔር መንፈሳዊው ነገር ሲሞላ ወደዚህ ቁሳዊው ነገር ያመጣው። ነገር ግን እንግዶች ከውጭ የሚመጡ ሰዎች ማየት የሚፈልጉት ነገር አላቸው እና የሚመዝኑት ደግሞ በሚታይ ነገር ስለሆነ የሚታየውን ነገር አይተው ወደሚያይታየው እግዚአብሔር እንዲመጡ የዚህ ቦታ ለእነሱ ለመቀመጥ ለመምጣት የተመቸ መሆን ለእኛ አስፈላጊያችን ነው። ለዚህ ነው እግዚአብሔር እንዲህ አድርጎ የሰራው እና ክብር ለእግዚአብሔር ይሁን። ስለዚህ ማንኛውንም እንግዳ በዚህ ቦታ ላይ ብትጋብዙ ከዚህ በኋላ የሚታፍሩ አይመስልም አይደል? አቧራ ይነካዋል ብላችሁ አታፍሩም። የሚያየው ነገር ያማረ አይደለም ከሌላው የጎደለ ነው ብላችሁ እንደማታፍሩ አያል ነው እና ይህን የሰራ ማን ነው? ማን ነው? ክብር ለእግዚአብሔር። ሰማይ ራእይን ሰጥቶ በእኛ የጀመረውን ስራ እስከ ክርስቶስ ኢየሱስ ፍጻሜ ምን ያደርጋል? ይፈጸመዋል። ይህንን እየተቀባበሉ
እየተቀባበሉ ወደ ፍጻሜው የሚያደርስ ትውልድ ደግሞ እግዚአብሔር እናንተን አጠጋይቶልና ክብር ለእግዚአብሔር ይሁን። አሜን። በዚህ ቤተ ክርስቲያን ደግሞ በተዋረድንበት ተማከክንበት ሁኔታ ላይ እግዚአብሔር ደግሞ አክብሮን ባለፈው ጊዜ በርካታ ሰዎች በተገኙበት የልጃችንን ሰርግና ደስታ እዚህ ቦታ ላይ ከእናንተ ጋር ተካፍለናል። ክብር ለእግዚአብሔር ይሁን። አሜን። በተለይ አሁንም ሌላ ለማመስገን እንፈልገው እናንተን የማናናችን ነው። በሁሉ ነገር በቆናችን ሆናችሁ ነገሮች እንዲያምሩ በማድረግ በመሯሯጥ የጎደለውን በመሙላት በመሯሯጥ በማስተናገድ እንግዶችን በዚህ ቦታ ላይ በተገቢው መንገድን በመቀበል ላደረጋችሁት አስተዋጽኦ እናንተን ደግሞ በጣም ልናመሰግን ይገባል። እግዚአብሔር የሰጠን የዘመኑ ትውልዶቻችን ናቸው። እኛ ከብዙ ከብዙ ቸርቾች ጋር አገልግለናል፣ ሰጥተናል፣ ብዙ ህዝብ መካከልም ኖረናል። ባለፉት ባገለገልናቸው አመታት ሁሉ ማለት ነው። ከብዙ ህዝብ ጋር በርካታ ምእመናን ባሉበት ቤተክርስቲያን አገልግለናል። በእድሜያቸው ጠና ያሉ፣ የተማሩ፣ ገንዘብ ያላቸው ባለሀብቶች ጋር ኖረናል፣ አገልግለናል። በዚህ ከተማ ሳይቀር ማለት ነው ከሀያ አመታት በፊት አገልግለናል። ትልልቅ ቤተ ክርስቲያናት ከትልልቅ ማህበረሰብ ጋር ማለት በብዙ ነገር ከሚደግፏችሁ ሊደግፏችሁ ከሚችሉት ጋር ማለት በዛ ማህበረሰብ መካከል ሆነን ነው እኔና ሰናይት የተጋባ ነው። ያ ማህበረሰብ አግዞን ነው የተጋባ ነው። እግዚአብሔር ያንን ማህበረሰብ ሰጠው። ከዛም በኋላ እግዚአብሔር ያስፈራ በቃ ብሎ ወደ አዲስ አበባ ስንሄድ ደግሞ በዛም በርካታ ምእመናኖች ባሉበት አብያተ ክርስቲያናት አገልግለናል። እስከዛሬም ጥሩ ወዳጆቻችን የሆኑ በርካታ ትልልቅ ሰዎች የሚባሉ በእድሜ ትልልቅ፣ በትምህርት ትልልቅ፣ በገንዘብ ከእነሱም ጋር አገልግለናል። ያም ትውልድ ያም ማህበረሰብ ከእነሱ ጋር ስንኖር የእኛ ነበሩ፣ እኛም የእነሱ ነበር። እግዚአብሔር ደግሞ ያንንም በቃ ብሎ ወደዚህ ሲያመጣ ያው እዚህ ከነበረው ማህበረሰብ ወይም ካለው ማህበረሰብ ደግሞ የራሳችን አድርገን ከእናንተም ጋር እስከ እናንተ ድረስ እናንተን መስለን ስናገለግል ቆይተናል። እናንተን ደግሞ በዚህ ትውልድ በአገልግሎታችንም የመጨረሻ በረከት በምንቀበልበት ዘመን ላይ እግዚአብሔር ደግሞ እናንተን እንደገና ወጣቶችን ሰጥቶን እድሜያችን እንኳን ብሄድ ወጣት ወጣት እንድንሸት ወጣት ወጣት እንድንሆን እናንተን እንዲያየን እንድንጽናና እንደገና በእናንተን መንፈሳዊ ህይወት እያሳደግን መንፈሳዊ ህይወታችንን እንደገና ፍሎሪሽ እንዲያደርግ እግዚአብሔር ይህንን ትውልድ ስለሰጠን እግዚአብሔር የተመሰገነ ነው። ክብር ለእግዚአብሔር። የተጓዝንባቸው መንገዶች ቀላል መንገዶች አይደሉም። አንዳንዶቻችሁ በዚህ አይነት ሰው ሊሄድ ይችላል ብላችሁ ልታስቡ ትችላላችሁ። በተጓዝኩባቸው መንገዶች ሁሉ ደግሞ ስኬታማ እንዲሆን የረዳኝ አንድ ነገር ነው ልንገራችሁ። አንድም ቀን እግዚአብሔር ይህን መልእክት ሰጥቶኛልና በዚህ አቅጣጫ እንሂድ ሲላል ሰናይት አንድ ቀን አንኮራክራ አታውቅም። ፈጽሞ እሷ ጠንካራ ሴት ናት። እንዴት ትለቀዋለች እስከሚባል ድረስ አንዳንዴ ይከሷታል። ዝም ብላ እሷ ያለውን ብቻ ለምን ትሆናለች? እውነቷን ነው። ምክንያቱም ቀድሞውንም ቢሆን እግዚአብሔር ራእይ የሚያመጣው በማን በኩል ነው? በቤት ውስጥ በባል በኩል ነው እግዚአብሔር የሚያመጣው ራእይ። ስለዚህ ያንን ዋጋ የሚያስከፍለውንም ለመክፈል በረከቱንም ለመካፈል አንድ ላይ ወደ ትዳር ስንመጣ የገባነውን ቃል ኪዳን ጠብቃ አብራኝ በመሄዷ ምክንያት ዛሬ ከኛ በአብራክ የወጣው ለሌሎችም ለእኛም ለቤተ ክርስቲያንም በረከት ሆኖ የእሱን ደስታ ደግሞ በጋራ እንድንካፈል ከእናንተ ጋር ስላደረገልን እግዚአብሔር የተመሰገነ ነው። እሷንም አመሰግናለሁ። ያው እሷ በብዙ ሁኔታዎች ውስጥ ነው ያለፈችው። በዙ ያው እንደኔ ጠንካራ ብላ አይደለም ያደገች፣ ተሻለ ቤተሰብ ስላደገች እሷ እንደኔ መከራን ሬዚስት ለማድረግ በሚችል ሁኔታ አይደለም ያደገችው። ግን እግዚአብሔር አስቻላት፣ በረከቱንም ደግሞ ለመሸከም አስቻላት። ስለዚህ እግዚአብሔርን ስለ እሷም አመሰግናለሁ። ክብር ለእግዚአብሔር። ስለዚህ ሚስቶች፣ እግዚአብሔር በባል በኩል ለሚያመጣው ራእይ ወደኋላ አትበል። ይህን በደንብ ልነግራችሁ እፈልጋለሁ። እግዚአብሔር አለ ከላይ ኢየሱስ ክርስቶስ አለ፣ ባል አለ፣ ሚስት አለች። መልእክቱም የሚመጣውና የሚወርደው በዛ አይነት መልክ ነው። አንዳንድ ጊዜ አፈንግጠው የሚሄዱ ሰዎች አሉ። የተሳሳተ አካሄድ ስለሆነ ከኛ ይህን መማር ትችላለን። ከኛ ይህን ነው
የማስተብረውን ቃል ብቻ ሳይሆን ከህይወታችን መማር የምትችሉት የሚሰጠው ምስክርነት ስላለን ነው። እግዚአብሔርን ከእናንተ ጋር ዛሬ ለማመስገን ወደዚህ ስፍራ ላይ መጣነውና አጭር ነገር እሷ ከተናገረች በኋላ አብረን ጸልየን ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። አሜን። እግዚአብሔር ይባረክ። አሜን። በነገር ሁሉ ያገዘን በነገር ሁሉ የረዳን ጌታ ስሙ ይባረክ። አሜን። እግዚአብሔር ምንድነው? መልካም ነው። እግዚአብሔር መልካም ነው። አሜን። መልካምነቱን በብዙ አቅጣጫ አይተናል። በብዙ መንገድ በብዙ ጠላት ምን ያህል እየተዋጋን እንደነበረ ግልጽ ነው። እግዚአብሔር ግን ያንን ሁሉ አሳልፎ በቃ በመጥፎ አቅጣጫ የመጣውን በመልካም እየለወጠው እግዚአብሔር እዚህ ላይ ደርሶናል። ጌታ ይባርክ። እግዚአብሔር ሁልጊዜ ለእኛ ምንድነው? ተዋጊያችን ነው። እግዚአብሔር ተዋጊ ነው። ስሙም ምንድነው? እግዚአብሔር ነው። በቃ ስለኛ የሚዋጋ ስለኛ የሚቆም እግዚአብሔር ተዋጊ ከኛ ጋር ስላለ እኛ ምስክሮች ነን። ጌታ ይባረክ። እግዚአብሔር ስሙ ለዘላለም የተባረከ ነው። ምክንያቱም እግዚአብሔር በእኛ ላይ ያለው ዓላማ መልካም ነው፣ ፍቅር ነው። ይሄ ነው ተብሎ የሚገለጽ ነገር የለውም በልጆቹ ላይ ያለው አላማና እቅድ ማለት ነው። እግዚአብሔር ስለኛ ተዋጊ ነበርና እግዚአብሔር ተዋግቶልን ከምናየው የማናየው ብዙ ነገር እንኳን እኛ ሳናየው እግዚአብሔር ግን እያሳለፈ በቃ በበረከት በምንም ከውጊያም አንጻር እኛ ሳናያቸው የምናያቸውን አይደለም እንናገረው የማናያቸውን ሁሉ እግዚአብሔር እያሳለፈ ዛሬ ላይ ደርሶናል። ጌታ ይባረክ። አሜን። እግዚአብሔር ይባረክ። አሜን። እግዚአብሔር መልካም። አሜን። እግዚአብሔር መልካም ነው። አሜን። ጌታ ይባረክ። አሜን። ስለረዳችሁን እናንተ ከጎናችን ስለነበራችሁ ስለጸለያችሁልን ሁሉ ጌታ አመሰግናለሁ። እግዚአብሔር ይባርካችሁ። አሜን። ጨርሻለሁ። እንግዲህ ሳችን ቤት ውስጥ ሲደረግ አንዳንዶቹ ሌላ ቤታቸው ጋር ነው ያሉትኛ ግቢ እንደምታውቁት ፎቅ ላይ ደግሞ ሌላ መጋገሪበት ቦታ ነበረ። አማሬና ባለቤቱ ቤታቸው ጋር ነው ሌላ ነበር። እናንተ መጣችሁ ማታ ይበላችሁትን ያመጡትና እሺ እነሱም ጌታ ይባርካቸዋል። በጣም አመሰግናለሁ። ቀላል አልነበረም። ያ ባይሆን ኖሮ ልንሰራ እንችል እንደውም በሬ ነው ስሙ ለዳ ሲሄድ አማረ ነው ምርጫውን ሲያካሄድ ነበረው እና በዚህ ጉዳይ ላይ እሱ በጣም እግዚአብሔር ስጦታ የሰጠው ሰው ነው። በጣም አገልግለውናል እና እግዚአብሔር ይባርካቸው። ሌሎቻችሁም በጸሎት የሚያገዛችሁ በአካልም ተገኝታችሁ በብዙ ሁኔታ የባረካችሁን እግዚአብሔር ይባርካችሁ። ላችሁ በጣም ደስ ብሎናል። እግዚአብሔር አምላካችን የተመሰገነ ይሁን። ንግሳችን 3-4 ቦታ ላይ ነበረ። ባለፈው ሳምንት አዲስ አበባ ነበረ። ክሪስ ተወለደበት ተወለደው እዚህ ቢሆንም ያደገበት አካባቢ ስለነበረ እኛ ወደዚህ መተን የእሱን ሰርግ ሲናደርግ ብዙ ሰዎች እዛ ተቀይሙ። እኛ ጋር አሳድገው እኛ አስተምረን እነሱ ወደ ሀገራቸው ይዘውት ሄዱ እና እዛ ተረበሱ። ግን ተሳሳተ ግምት ስለነበሩ ይሄንን ነገር ለማስወገድ ቤታችን ባለፈው ሳምንት እዚህ ከዚህ ትንሽ መለስ የሚል ሰርግ ነበረን እና በዛም ሁኔታ ላይ እግዚአብሔር ረድቶ እዛም ንግሳችን ደርሰን መተናል። ክብር ለእግዚአብሔር ይመስገን። ጌታ ደስ አሰኝቶናል። እኛ ጌታ ምን አድርጎናል? ደስ አሰኝቶናል። ስለዚህ ለእግዚአብሔር ደግሞ ደስ ሲያሰኘ የእኛ ነገር ሲያሳካ እግዚአብሔርን በምላሳችን ብቻ ሳይሆን በተግባርም እግዚአብሔርን ማመስገን አለብን። በተግባር እግዚአብሔርን የማናመሰግን ከሆነ ደስታችን እና ምስጋናችን ሙሉ ሊሆን አይችልም። ስለዚህ እኛ አሁን እግዚአብሔርን ደስ ላሰኘን ደግሞ ስጦታ ልንሰጥ አስበናል። የፍቅር ስጦታ፣ የደስታ ስጦታ። በደንብ የፍቅር ስጦታ፣ የደስታ ስጦታ።
እግዚአብሔር የሚሰጡን ደስ ያላችሁ በልባችሁ ያሰቡትን ይስጥ አይደል የሚለው ድግስ ድግስን ብዙ ሰዎችን አብልተናል በደንብ በልታችኋል በደንብ በልታችኋል ሳይበላ ይሄዳል የለም በቃ ከእናንተ ጋር ለእናንተ ያንን በማዘጋጀታችን እግዚአብሔር ያንን እንድናደርግ እግዚአብሔር ደግሞ አቅምን ስለሰጠን ኃይልን ስለሰጠን ገንዘብን ስለሰጠን እግዚአብሔርን ደግሞ ደስ ልናሰኘው የሚገባው ለእግዚአብሔር ቤት ምን በማድረግ ነው? የፍቅር ስጦታ በመስጠት ነው። አንዳንዶቻችሁ የእግዚአብሔርንም የሕዝቡንም አንድ ላይ ነው እዛው ምትበሉ። ይሄ ነገር መቆም መቻላል መቆም መቻላል እግዚአብሔር ደስ ካሰኘን ደስ ላሰኘን እግዚአብሔር የሚታይ የሚታወቅ ስጦታ መስጠት መቻላል። እኛ እግዚአብሔር ይሄንን ስላደረገልን ከሷና እኛ ተመካክረን አንዳንዱንም ሳንመካከር እንደባል ወስኘ 50 ሺህ ብር እንሰጣለን ለቤተ ክርስቲያን። እግዚአብሔር አምላካችን ይመስገን። አሜን። እግዚአብሔር ደስ ይሰኝበታል በዚህ ሲቆም። ሁሉ ጊዜ እግዚአብሔር ለእናንተ መልካም ነገር ሲያደርግላችሁ ለእግዚአብሔር መስጠትን ታውቃለህ። እሺ ለእግዚአብሔር መስጠት ለቤቱ መስጠት ልጅ የሰጣችሁ ለእግዚአብሔር የፍቅር ስጦታ ስጡ። እግዚአብሔር ደስ ይላል። ቤት የሰራችሁ ለእግዚአብሔር የፍቅር ስጦታ ስጡ። ትዳር የመሰረታችሁ ለእግዚአብሔር የፍቅር ስጦታ ስጡ። የፍቅር ስጦታ ለእግዚአብሔር ነው የሚሰጠው። ለቤተ ስጡ ነው የሚለው አይደል? ለእግዚአብሔር የሚሰጠው ለራሱ ለቤቱ ለእግዚአብሔር ስራ ለሰዎች የሚሰጠው ደግሞ ለነሱ ለራሳቸው እንዲበሉ እንዲጠጡ እንዲደሰቱ። ስለዚህ ሰዎችን መርሳት የለብንም የእግዚአብሔርንም ነገር መርሳት የለብንም። እግዚአብሔር ካደረገልን ነገር ጋር አወዳድረን አይደለም። ምክንያቱም እግዚአብሔር ያደረገልን ነገር በገንዘብ የሚገመት ቢሆን ማንም ሊከፍል አይችልም። ስለዚህ ቤተክርስቲያን አካውንታችሁ ትሰጠኛላችሁ ብር አስተላልፍላችሁ አሉ 50 ሺህ ብር አላችሁ ቤተክርስቲያን እግዚአብሔር የተመሰገነ ይሁን። አንዳንዶቹ ታቸው ፈታ እያየው ነው ያለው ሰሞኑን አልባት ሽማግሌው የመጣ እያስቸገራቸው በይቶ ሊሆን ይችላል እናንተም እግዚአብሔር ዛሬ መጥቷል እግዚአብሔር የተመሰገነ ይሁን። አሜን። ክብር ለእግዚአብሔር ይሁን። አምላካችን የተመሰገነ ይሁን ስለተቀበላችሁ ስላስተናገዳችሁ ከኛ ጋር ስለሆናችሁ በራእያችንም ራእያችሁ አርጋችሁ ዋጋ እየከፈላችሁ ስለምታገለግሉ እግዚአብሔር ይባርካችሁ። አሜን። ምናልባት አሰርክና ደስ ይበልጣል።